Hi, እንዴት ናችሁ? In our today's class, we are going to see about the Android activity lifecycle, and then we will have some practical demonstration of all those things. And actually, as we discussed in our last class, activity is nothing but it is all about an app that has a graphical user interface. So if we are going to build any application or mobile app that's going to have a GUI, it's called as an activity. Yes. So ባለፈው እንዳወራነው አራት ካቴጎሪ አለው ብለናል። ሞባይል አፕሊኬሽንስ ስንሰራ የምንሰራው አፕ ወይ አክቲቪቲ ነው የሚሆነው ወይ ደግሞ ባክግራውንድ ሰርቪስ ነው የሚሆነው ወይ ኮንቴንት ፕሮቫይደር ይሆናል። ስለዚህ አሁን የምናየው ስለ አክቲቪቲ ነው የሚሆነው። ሶ አንድ አፕሊኬሽን ብዙ አክቲቪቲ ሊኖረው ይችላል። ለምሳሌ አሁን ጂሜል ከወሰድነው መጀመሪያ ላይ ስንከፍት ኢንቦክስ ራሱን የቻለው ጂዩአይ ያለው ስፓም ፎልደር ለብቻ አለው። ስለዚህ ማአት አክቲቪቲ ሊኖረን ይችላል ማለት ነው። ስለዚህ the things that we need to know here is that when we are building an application for mobile devices, we are dealing with resource constraint devices. So አንዱ ዩዘሩ ጋር የታየ ያለው ብቻ ሪሶርስ ኮንሱም እንዲያደርግ እንፈልጋለን ማለት ነው። ስለዚህ አሁን ፒሲ ላይ ብዙም ጣጣ የለም። ታብ አድርገን ስንከፍት ሁሉም ታብ ሚሞሪውን ኮንሱም ያደርጋል። እኛ ኢንተራክት እያደረግን እንደሆነ አድርጎ ነው ሚሞሪውን ኮንሱም የሚያደርገው። ነገር ግን ሞባይል ላይ ሪሶርስ እንዳይበላብን ዩዘሩ ጋር ወይ ደግሞ ካረንትሊ አክቲቭ የሆነ ብቻ ነው እንዲታይ የምንፈልገው። ኦኬ ያ ብቻ ነው ማሳየት የምንፈልገው እና እዛ ላይ ኬር ይፈልጋል ማለት ነው። so we need to care about that። ስለዚህ እዛ ላይ ትልቅ ስራ ይጠብቃል ማለት ነው። ስለዚህ አክቲቪቲ ላይፍ ሳይክል የምንለው ያ ነው። ያንን ማኔጅ ለማድረግ የምንሰራ ስራ ነው የሚሆነው ማለት ነው። ስለዚህ አንድ ነገር ሪሶርስ ኮንሱም ሲያደርግ ዩዘሩ ባክ አድርጎ ያንን ብሮዝ ሲያደርግ ነው እንጂ ስላይድ አድርጎ ወደ ባክግራውንድ ሲወስድ resource consume እንዳያደርግብን እንፈልጋለን። So that's something we want to see today. So actually እዚህ ጋር እንደምታዩት ላይፍ ሳይክል ወይ ይመስላል። nearly አንድ አክቲቪቲ ይሄን ከዚህ ውስጥ አንድ ውስጥ ይመደባል at a time አንድ ከከፈትን በኋላ። For instance, if you click an application icon from your mobile, automatically it will enter the create state. መጀመሪያ ላይ created እንላለን ማለት ነው። ስለዚህ created ላይ የምንሰራው ስራ ምንድነው? አፑ ሲነካ የሚከፈተው ኢንተርፌስ ምን ይሁን ብለን የምንወስነው ይሄ ፋንክሽን ውስጥ ነው የምንጽፈው ማለት ነው። onCreate የሚባለው ፋንክሽን። ስለዚህ መጀመሪያ ላይ መግቢያ ነው ማለት ነው። ይሄ አንድ አክቲቪቲ ወደ ራም እንዲሄድ መውሰጃው ይሄ ነው ማለት ነው። onCreate ውስጥ ነው። ስለዚህ onCreate ላይ ያለው ነገር ለኛም ይታያል ማለት ነው ፊት ለፊት። ክሬት ከተደረገ በኋላ ቪዚቢሊቲ አለ። ኦን ቪዚብል ስታቲክ ሆኖ ተከፍቶ ስክሪኑ ላይ ሲታይ ኢትስ ኦን ስታርት ስቴጅ። ከዛ ሁሉም ነገር ሎድ አድርጎ አስፈላጊ ላይብረሪዎች ሊኖሩ ይችላል። ያንንም ሎድ አድርጎ ሲከፈት ኦን ሬዚዩም ስቴት እንላለን ማለት ነው። ይሄ ደግሞ ምን ሊሆን ይችላል? ፖዝ ተደርጎ ሲመለስም ሬዚዩም ሊሆን ይችላል ማለት ነው። ስለዚህ አንዱ በዚህ ነው የሚሄደው። ክሬት ይደረጋል፣ ስታርት ይደረጋል፣ ሬዚዩም ስቴት ጋር ይገባል። ከዛ ፓውዝ ስናደርግ ፓውዝድ ይሆናል። ከዛ ያንን መልሰን ከባክግራውንድ ወደዚህ ስንመልስ ደግሞ ሬዚዩም ስቴት ይሆናል ማለት ነው። ዘን ፓውዝ ከተደረገ በኋላ ስቶፕ ይሆናል። ስቶፕ ከተደረገ በኋላ ጀስት ዲስትሮይ ከሚሞሪ ኪክ አውት ማድረግ ማለት ነው። ይሄኛው እዚህ ስቴፕ ላይ ሲደርስ ሶ ካስቆምን ወደ ባክግራውንድ ከወሰን በኋላ እንደዚህ ሪሳይክል ማድረግ እንችላለን። ሪስታርት ስናደርግ በዚህ አድርጎ ነው የሚመለሰው ማለት ነው። So these are the activity life cycle. Importantly, app ሲነካ መጀመሪያ ላይ እንዳወራነው መጀመሪያ ላይ እኛ ኮል ማድረግ ያለብን ፋንክሽን ይሄ ነው onCreate። ስለዚህ onCreate ላይ ምንድነው የምናደርገው? ማሳየት የፈለግነው ግራፊካል ዩዘር ኢንተርፌስ ስፔሲፋይ እናደርጋለን። which resource we are going to load. So you can simply say set content view then resource folder dot layout dot activity main. ስለዚህ ባለፈው ክላስ ላይ ስላወራን ብዙም መድገም አያስፈልግም። ስለዚህ በዚህ መልክ ሎድ እናደርጋለን። ስለዚህ ይሄ ምንድነው የሚያደርገው? መጀመሪያ ላይ የሚከፈተው
graphical user interface እዚህ ጋር ነው የምንጠቆመው ማለት ነው by simply writing this line of code set content view resource.layout.activity this is the name of the resource file okay and then we have onStart stage activity ቆሞ start ሲደረግ ያቺም ለዛም ለብቻ የፈለግነው start ሲሆን ምን ይከፈት ምንድነው ማሳየት የምትፈልጉ ያንን ደግሞ እዚህ ጋር ነው የምትጽፉት resume ሲሆን ለምሳሌ ካሜራን ለመክፈት ምናምን ስትፈልጉ እዚህ ላይ ያንን ሃንድል ማድረግ ትችላላችሁ onPause pause ሲሆን ምን ይሁን ለምሳሌ ፎቶ ያነሳ ነው ፓውዝ ስናደርግ ካሜራው እንዳይጠቀም እናደርጋለን ለምን ያንን ሪሶርስ ኮንሱም እንዳያደርግብን ባትሪ ኮንሱም እንዳያደርግብን you can manually type this line of code like by saying my camera.release so it will release the camera for another application ፓውዝ ካረክ ምንም አይጠቅም ያንን እንዳይከፍትብን ማለት ነው so ያንን እናደርጋለን ፓውዝ ስቴት ላይ ማለት ነው ስለዚህ እያንዳንዱን ስቴት ለብቻው ማኒፑሌት ማድረግ እንችላለን ማለት ነው you can write your own code to deal with all those life cycles እያንዳንዱ create ሲሆን ምን ይሁን start ሲሆን ምን ይሁን የሚለውን ማኔጅ ማድረግ አለበት ለምን ተከፍቶ ቁጭ ካለ ሪሶርሱን ዳይሬክትሊ ማኔጅ ማናረግ ከሆነ ባትሪ ኮንሱም ያደርጋል ራም ኮንሱም ያደርጋል ስለዚህ ሞባይሉ ቢዚ እንዲሆን ያደርጋል እንዲሁም ባትሪም ኮንሱም ያደርግብናል ማለት ነው ስለዚህ ያንን እያንዳንዱ ስቴት በማወቅ ያንን ማኑዋሊ ኢንኮድ ማድረግ እንችላለን so that's what we call activity life cycle ሌላው the other thing we need to know is how to navigate between activities so actually we do have two types of navigation I may simply call normal navigation like if a user type username and a password you will redirect him to the next page and if we say log out you can turn him back to the home page ስለዚህ ያንን ማድረግ እንችላለን ሌላው navigation information ከአንድ ፎርም ወደ ሌላ ፎርም መረጃ ፓስ ማድረግ ስንፈልግ ለምሳሌ ፌስቡክ ላይ ሎጊን ካል ስለዚህ የኛ መረጃ ይልክና ከዛ ፕሮፋይል ፒክቸራችን ላይ የኛ ስም የኛ ፎቶ ለሁለተኛ ፎቶ ይልካል በዛ መልኩም ፓስ ማድረግ እንችላለን የመጀመሪያው ስንጀምር ያንን ለመስራት ናቪጌሽን እንዲኖር ከግራፊካል ዩዘር ኢንተርፌስ መሃል ለምን እኛ የምንሰራው አፕሊኬሽን 3-4 ኢንተርፌስ ሊኖረው ይችላል yes ስለዚህ ከአንድ ኢንተርፌስ ወደ ሌላ ኢንተርፌስ ለመሄድ የምንጠቀመው ኮንሰፕት እዚህ ላይ ኢንቴንት ይባላል አንድሮይድ ላይ ኢንቴንት so you need to call this class in order to navigate the user from one graphical user interface to another graphical user interface we can also use the same concept to pass the data between applications okay so there are two types of intents the first one is called explicit intent so explicit in the case of explicit intent you need to directly call the name of that specific activity that you want to open okay ለምሳሌ በሲንታክሱ መጀመሪያ ፎርም ላይ ሆነን ሁለተኛውን ፎርም መክፈት ስንፈልግ ምንድነው የምንለው you can simply say intent give it a name here it says message intent is equal to new intent then you need to say this and where you want to go ስለዚህ ወዴት መሄድ ነው የምትፈልገው የሚለው እዚህ ጋር እንጽፋለን ማለት ነው second form dot class this is the name of the activity ሁለት ፎርም ካላችሁ ማለት ነው then start activity ብለን ይሄንን ቫሪያብል እንሰጣለን አውቶማቲካሊ ዩዘር የሆነ በተን ላይ ክሊክ ሲያደርግ ወደ ሁለተኛ ፎርም እንዲሄድ በዚህ መልክ ማድረግ እንችላለን ማለት ነው okay the same thing so like ሌላ intent finish የሚባል ነው ዩዘሩ x በተን ሲነካ እንዲዘጋ የምንፈልግ ከሆነ you can simply call this function finish this will automatically close the current activity ስለዚህ finish ማለት እንችላለን ይሄኛው ከአንድ ፎርም ወደ ሌላ ፎርም ለመሄድ የምንጠቀመው ነው ለምሳሌ እዚህ ላይ እንደምታዩት ሁለት ፎርም አለን አፓችን ላይ አንዱ ሄሎ ወርልድ ሁለተኛው ደግሞ ሴከንድ ፎርም ስለዚህ ዩዘሩ በተን ይሄኛውን በተን ሲነካ ይሄንን እንዲከፍት የምንፈልግ ከሆነ ምንድነው የምናደርገው እዚህ ጋር intent message intent new intent this second form dot class እንላለን start activity message intent automatically user ይሄንን ክሊክ ሲያደርግ ይሄኛውን ይከፍታል ማለት ነው ይሄንን ፕራክቲካሊ በሚቀጥለው ቪዲዮ ላይ እናያለን ይሄንን እንዴት እንደሚሰራ ማለት ነው ስለዚህ ክሊክ አረግ ወደዚህ ይመጣል okay the same things ሌላው ሜሴጅን ፓስ ማድረግ እንችላለን ከአንድ ኢንቴንት ወደ ሁለተኛ ማለት ለምሳሌ አንዱ ፎርም ላይ እዚህ ጋር
ኤዲቴብል ቴክስት አለን፣ አንድ በተን አለን። እችን ኔክስት ክሊክ ሲያደርግ ይሄንን አንድሮይድ የሚለውን መረጃ ይዞ ወደ ሁለተኛ ፎርም እንዲሄድ የምንፈልግ ከሆነ በዚህ መልክ መላክ እንችላለን። መክፈት ብቻ አይደለም ማለት ነው እዚህ ላይ። so the intention is to send some data from one GUI or one activity to another activity. So in this case you need to get the values of this editable text box. Actually you can do this one on the Java code. So string value, that's so you want to get the value of this edit text. So here it says edit text dot get text, then you need to convert to string, then trim if there is any extra white spaces there. እዛ በንድል እንጠቀማለን። በንድል ኒው በንድል እንልና ስለዚህ ይሄንን like you can consider this one like creating zip file. okay bundle dot put string እንልና አሁን ያገኘነው በዚህ መልክ እናስቀምጣለን። value የምትለው እዚህ ጋር ናት። this is the keyword because key ነው key value ነው የምጠቀመው። በኋላ ሁለተኛ ፎርም ላይ በዚህ ስም ነው የምናገኘው ቺን ቫልዩ። ኦኬ ስለዚህ ኢንቴንት ኒው ኢንቴንት የመጀመሪያው ጋር ተመሳሳይ ነው። ኒው ኢንቴንት this second activity dot class start activity ከማለታችን በፊት put extra እንላለን። ያንን ተሸክሞልን እንዲሄድ ማለት ነው። የመጀመሪያው ኤግዛምፕል ላይ ምንም እንትን የለም እዚህ ጋር እንደምታዩት ቀጥታ ያንን ሁለተኛው ፎርም መክፈት ነው። አሁን ግን ኤክስትራ ዳታ ይዞ እንዲሄድልን ስለምንፈልግ put extras bundle then start activity እንላለን። ኦኬ እዚህ ጋር ስንሄድ ያንን ላክ እዚህ ጋር ደግሞ የሚቀበል ያስፈልጋል። ሁለተኛ ፎርም ማለት ነው ሊቀበል ይገባል የተላከውን ዳታ። ስለዚህ ያንን ለመቀበል you need to write this line of code bundle extras is equal to get intent dot get extras። እዚህ ጋር put extra ብለናል። አሁን ደግሞ get extras እንላለን። ስለዚህ ያችን extra get string that's a query። ስለዚህ እዚህ ጋር የጻፍነው query string ቺናት በዚህ ሪፕሌስ እናደርጋለን። ከዛ ያችን ቴክስት ቪው ላይ ያንን እንጽፋለን ማለት ነው። set text ብለን ያችን እናሳያለን። actually I will make a video about this later on። አሁን ኮንሰፕቱን እንዴት ይዙ ነው። ሌላው intent type implicit intent ይባላል። ይሄኛው መረጃ ከአንድ አፕሊኬሽን ወደ ሌላ አፕሊኬሽን መላክ ስንፈልግ ነው። ኦኬ ሌላ አፕሊኬሽን ማለት ነው። ሁለት አይነት አፕሊኬሽን ለምሳሌ ፎን ወይ ደግሞ ስልክ የሚደውል አለን አፕሊኬሽን yes በራሱ አንድሮይድ ባይ ዲፎልት አለው። ስለዚህ እኛ ቁጥር ሰተን ያ የሆነ በተን አፕሊኬሽን ላችን ላይ ኮል ስንል ያንን ቁጥር ለፎን ኮል ሰጥቶ እንዲደውል እንፈልጋለን። ኦኬ ወይ ደግሞ ካሜራ እንዲከፍት እንፈልጋለን። ያኔ ኢምፕሊሲት ኢንቴንት እንጠቀማለን ማለት ነው። ሶ እዚህ ጋር ምንድነው የምንለው intent new intent you need to specify what kind of intent you want. So in this case we want to make a phone call, so you need to say intent dot action dial. You want to dial some phone number, then you need to provide that phone number like this intent dot set data, then URI dot parse ድልና URI parse ነው የምንጠቀመው ቴሌፎን ነምበር ስለሆነ TEL ብለን በዚህ መልክ ያንን ቁጥር እንሰጣለን። ስታርት አክቲቪቲ ስንል አውቶማቲካሊ ያንን መደወል ይጀምራል ማለት ነው። ሆነ ፎን ኮል ኦር በተን የሆነ በተን ክሊክ ሲደረግ እቺን ኮድ እዛ ውስጥ እንጽፋለን። ሶ በዚህ መልክ ያንን ፎን ኮል መስራት እንችላለን ማለት ነው። ሶ this is a typical example. I have a call button here. You see ኮል ስነካ እዚህ ጋር ያንን ቁጥር ወስዶ ይደውላል ማለት ነው። እንደዚህ በዚህ መልክ መደወል ይጀምራል። እናንተ ፕሮቫይድ ያደረጋችሁትን ፎን ነምበር ማለት ነው። ሰመራይዝ ለማድረግ ይው ኤክስፕሊሲት ኢንቴንት ሲባል ይው ዳይሬክትሊ ኤክስፕሊሲትሊ ያንን ማንሳት የፈለጋችሁትን አክቲቪቲ ስም ትጠሩና ስታርት አክቲቪቲ ነው የምትሉት። ይሄኛው ግን በራሱ ከአንድሮይድ ራን ታይም ፈልጎ ለፎን ኮል የተጫነ አፕ ካለ ያንን ተጠቅሞ ነው ፎን ኮል የሚያደርገው ማለት ነው። So that's the core concept, and actually we do have some example to demonstrate that, and we have some exercise here. Yeah, phone call app. Yeah, so maybe this is enough for something that's related to the activity life cycle and implicit and explicit intent.